ሰላም ቱ ለተረብሮ በላይ ብሩ ተመልሰናል። ዋጓ ጆን ዳንኤል በአዲሱ ስራው ተመልሷል። ሳቄ ኩርፋይ ይላል። አይ ቲንክ ወጣ አንድ ሰዓቱ ነው 4000 ቪው ይላል 10000 ላይክ። ብዙ ጊዜ ባይ ዘ ወይ በጣም ብዙ አንድ ዘፈን በጣም ብዙ ቪው ሲኖረው ቪው ብሮክ ይሆናል። አንዳንድ ጊዜ ብሮክ ይሆናል ላይክ ይሰበራል ስላችሁ ላይክ ሬከርድ ብራም ሲሆን ጀስት ላይክ ግልች ያደርጋል። በጣም ብዙ አርቲስቶች ጋር እንደዚህ አፕን ያደርጋልና እንደዚህ አጋጥሞኝ ያቀብ። ስለዚህ ጆን ዳንኤል አይ ፊል ላይክ ዘ ሰባት ጎ ክሬዚ ያስታውቃል። ለማንኛውም ወደ ቪዲዮ ሳቄ ኩርፋይ come on yo you know ka aw yo peter tele እርግጠኛ ነኝ ከአንድ ሳምንት ሁለት ሳምንት በፊት ተለቆ ነበር መሰለኝ ቲክቶክ ላይ ጭሩ ፓርት አለ እና by the way please i'm a be honest ይተሰማኝ ነው የምናገረው። ስለዚህ ከተመቸኝ ተመችቶኛላችሁ ካልተመቸኝም እንደዛው like please ይሄ ለመናደድ ምናምን ሳይሆን just ሁሉም ይያያ ብቻ ያ you know what i mean feel me brooklyn state ይላል come on brooklyn going crazy አልተቻለም ዱባይ አሬ ነው ካፕሊን ከዛ ኤርፖርት ውስጥ ናም እየገባ ምናም ይጣበቃል ነው ብራዘር በኮርቤቶ ውስጥ ይላል ያዘው ጃሪ አረ ወይኔ ፍጥሯ የለበረታ በኔ ሰገኛት ነው ፈገግታይ ሳጣቲቪ ሳልኩርካይ ሳቂ ኩርካይ ያዛው ሳቂ ኩርካይ ሳቂ ኩርካይ ሀዘን ደስታዬ ናት ለኔ እኔ ስመጣ አንቺ ጋ የልብ የልብ ለወጋ ሳገኝሽ ደስታ ለልቤ ሳጣሽም ደሞ ረሃ ነገራውን ሲጣሉ የእውነት ነው ይሄን እሺ እናንተ እኮ አርፎ አቀመጡም። ስለዚህ አዝ ላይክ ባ የዚህ የመረረ ሊሆን ይችላል እና አይ ሚን ባይ ዘ ዌይ ኳሊቲ ምናምን ላይክ ዲስ ኢዝ ክሬዚ ዶ ኤ ሺ ዴ ሃቪንግ ፈን ቪዲዮ ላላሻቹ እዚህ ፓርት አልተመቸኝም። እዚህ አሪፍ ነው እኮ ግን የዚህ ፓርት አያምር በቃ ይሁን አለባበሳቸውና ከለሩ ዳዮ ሀዘን ደስታዬ ናስለኔ እኔ ስመጣ አንቺ ጋ የልብ የልቤን ለወጋ ሳገኝሽ ደስታ ለልቤ ሳጣሽም ደሞ ረሃቤ ቀላላውቅም በሷማ ከሷ ሌላ ላይማ በሷ ብቻ ደስታዬ ሳያጠፋ ኩርፊያዬ ሳቂ ኩርፊያዬ ሳቂ ኩርታዬ ሳቂ ኩርፊያዬ አራት ግድልሽ ተመለሽ እና ገቢ ተይ መግባት ሳይቀርም እኮ ተይ ሳቂ ኩርፊያዬ ሳቂ ኩርታዬ ሳቂ ኩርፊያዬ ሀዘን ደስታዬ ናፍለኔ አሩ ጋይስ ላይክ አይ ካንት ቴክ देम ሲሪየስ ኦነት ብዙ ጊዜ እንደዚህ የምርም ስለሚጣሉ ሲታረቁ ሲጣሉ ሲታረቁ ስለሆነ ግን you know ጆን ዳንኤል you know በልጥሮ ሺ ኦኦ አረ ወይኔ ፍጥሯ የለበረታ በኔ ሰገኛት ነው ፈገግ ዘፈኑ ጋር አይ ሚን ዘፈኑ ኢስ ፋይን ለኔ you know ቀዝቃዚ እኮ ይቅርታ ደ እና ዘፈኑ እስክድ ላይክ ሂ በጣም መጣላው ዘፈን አይደለም ግን እንደዛ አይነት ዘፈኖች ስለማልሰማ አሁን እስጂስ እንትልላቹ አልችልም ግን አይ ቲንክ እንደዛ አይነት ቢቶች በጣም ስለተደጋገሙብኝ እኔ ሰልችቶኛል። ይሄ ግልጹ ነው ላጣለው ምናምን አይደለም እነሱ አሏሽቱ እንደውም ጆን ዳንኤል እንደዚህ ካለ አሁን ይሄ ምን ማለት መሰላችሁ ይሄ ሰው የሚወደው ብዙ ሰው የሚወደው ብዙ ቪው የሚያመጣው የዘፈን ታይፕ ነው ላይክ አይ ካን ቴል ዲስ አኒ በጣም ብዙ ቪዲዮ ሪአክት አድርጌበት አርጋለሁ ኢትዮጵያ ዘፈኖች ላይ እዚ ቺፒት ስትመጣ ሁሌ በቃ አቃታለሁ ይሄ እንት ነች በቃ ፌመስ በጣም ታረጋችኋለች እና አውስ ላይክ ስታስቡት ዘፈናውታችሁ እንዲሰማ ከፈለጋችሁ
ለምን እንደዛ አይነት ዘፈን አትመርጡ? you know it's easy pattern ነውና it's just beat one a chulli እንትን የምትልኝና like አንዳንዴ like የሆነ ለየት ያለ beat ላይ ብሰማቸው ደስ ይለኛል ነጁ እንዳልን ይሄ ትክክለኛ honest opinion ነው ይሄ ለማጥላት ምናምንም አይደለም ማለት ነገር ኮስራችሁ ትሽ so be it bro hey hey satati bisal kurfya saki kurfya ye saki kutta ye saki kurfya ye hazen destare hazene lippe fikrish merkonya salaish indet let baka tagabuna mindinno family channel keftachu etiopia tilqu youtuber moni ichilallu ko mindinno metagwagut sow baka lejuladu come on man you know what I mean she ace family wagwan ቴ ሚሊነር ይሆናል ቢሊነር አር ግን ሚሊነር በዶላር ነው ማወራው ባይዘው በኢትዮጵያ አር በኢትዮጵያ እንኳን አልፈውታል ሰኛ ሱሱነ ሽበት ለአይኔ ከለለሽ የለሁም እኔ ቀለለው ከምበሰማ ከሰለላ ላይማ ከሰበቻ ደስታዬ ሳይጠፋ ጉፋይ ሳቂ ጉፋዬ ሳቂ ጉታዬ like on designs of aslamal samari is just baka yone baka andi 2 3 4 sesamao baka yone migbabbo zafen no gabachu saki kurfaye hazan destaye nasane saki kurfaye saki kutaye saki kurf ziga alwashachu yone so baka yone so yanaderu yosrutu yachu yine wletachin wonenal kurfaye saki kut enji kurfya ማርቀስ እና ኩርፊያ ሚን አሜይ ማይ ሳቂ ኩታየ ሳቂ ኩርፊያየ አውራሉ ያማ ደሞ ማንካንቺ በዋላ አይለም ደማይ ሻምላ ብቻንቺን እንዳይሰለች ኖራለው ለምሶት አላው ከምበስማ ሰሌላ ላይማ አሷ ብቻ ደስታይ ሳይጠፋ ኩርፊያየ saki kurfaye saki kurfaye hazan destaye nasane saki kurfaye saki kurfaye saki kurfaye hazan destaye nasane saki kurfaye basma mane ni qirta gna i think sin monu nrasto tal wasre nany lijoch like ay lib yalkwacho no kamer i mean any alwasha I'm be honest I feel like they could be good couple unat hulatum respect is katadaragu dress hono demo you know indenagarkwachu no etiopia tuluku youtuber won ichilallu ehe 1 million 2 million subscriber na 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 bro alfo mil ichilallu because etiopia youtube gara tejemerum gara sal tejemere tuluko tale mon ichilallu gin yeah I mean yesemaut no saki kurfaye hazan destaye nasane saki kurfaye saki kutaye ay rego yo tabi gerebe is just like andan gize you know actor andio music video bilam set bilam tetekamalu gin endezi demo tikkelanya sihon you know she ba si on si yo achosti saki kutaye lela lam lela choku I mean arif actor actor marlechim gen arif actor honam lewon ichal gen I'm just saying bro look at him bro yo saki kurfaye hazan destaye nasane saki kurfaye saki kutaye saki kurfaye hazan destaye nasane me john dan yalwash man hey you got crazy fan base alle like la ethiopia mi hon sara nawnya you know alwashim yochun sele lemedim namen this you know yochunna ihi rap negorochin yelemerkut ni indezay zefonoch buzu gize you know gildo kasa mi saracho namen indezi you know b2 is just andan gize simetalni kaze befim teragirwalo ene gildo indezay zefen buzu gize mi serut sewu selemi wodow no እንጂ እነሱ ሌላ ነገር መስራት አይ ጋይስ ይግሉ በጣም ይግሉ ስንት ይሰራቸው ያባበረ ዘፈኖች አቃለው ከዚህ በፊት ለየት ያለ ከእንደዛ ይሰራ አይ እሱ ስራ ነው ያልኩ አይደል አሮን ነው ማን እንደሰራው ቢቱን አለ መጨረሻ ላይ ሙዚካ አሬንጅመንት ብሩክ
እና ለላቸው የፈለኩት እሱ እየሰራ ሳይሆን ዲዛይነት ነው ብዙ ጊዜ ግሉካስ ይሰራልና ሰው ይወዳል እንደዛይን ነገር ጋይስ አንድ ነገር እንገራችሁ እኔ ቪሎግ ላይ ለምሳሌ የሆነ ነገር ጀመርኩ ለምሳሌ ስኬትቦርድ ቢከሰራውና በጣም ያን ሰው ኮድ ነው ኦፍ ኮርስ ሰው ይወደው ነው መሰረው እና አይ ቲንክ ይሄ በጣም ሰው ይወደዋል ኦሬዲ 5000 ኮሜንት አለው ብራዘር እስከ ነገው ክሬዚ በዚያ አጭር ጊዜ ውስጥ በጣም ያ በጣም ክሬዚ ቪው ነው የሚኖረው አሚን ዘፈሩ ራሱ ግጥብ አሪፍ ነው እነት ሳቂ ኩርፋይ ብዙ ነገር ብሏል ከዛ ሌላ ሳቂ ኩርፋይ ሀዘን ደስታዬ ናስለኒ ልቤ ፍቅርሽ ምርኮኛ ሳላይሽ እንዴት ልተኛ ልቤ ፍቅርሽ ምርኮኛ ሳላይሽ እንዴት ልተኛ ሱሱነሽበት ለአይኔ ከሌለሽ የለሁም እኔ አሚን ሼ ዳስ ሼ ብራው ከምበሰማ ከሷሌላ ለየማ ከሷ ብቻ ደስ አያብር አይ ጋሽ ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበር ዩ ኖ በድጋሚ ጆን ዳሊ ግላክ እንደነገርኳችሁ ነው ሁላችንም እድሜ አለን ላይክ ዩ ኖ ኢሶ ሚወዷለ ሙዘፈለሰሚው ነው ግን እንደዛ ብዬ እንደጠበቅኩት ማርለም ተመችቶኛል ይሄ እንትን ምሎ መስሎኝ ነበር ብዙ ጊዜ ቲክቶክ ዘፈኑ ሲወጡ አይመችኝም ይሄ ደግሞ እዚህስ በቃ ቲክቶክ ስለላችሁ ብራብ አይደለም እኔ ከእናንተ ምንም አረ ብራዘር እዚህስ በቃ ከተመቸኝ ካልተመቸኝ ግን ጆን ዳንኤል እነቱን ለመናገር ማለት ነው ሌላ ቢት ላይ በሰማ ደስ ይለኛል ላይክ ዩ ኖ ዩ ነ በቃ ዩ ነ ለየት ያለ ቢት ለምሳሌ እንደ ዜማ አይደለም ሃይፐር ዜማ ለምሳሌ ከሃይፐር ዜማ ጋር አንድ ዘፈን ብትሰሩ የራሱ እንትን አለው ሃይፐር ዜማ ማለት እንዳትናፍቅኝ ወኒ ከነጋ ሚሎ ልጅ የሱን ቤት ይሰራለት ልጅ ሃይፐር ዜማ እና እንደዛ አይነት ዘፈን ራሱ የሆነ በቃ የሆነ ዘመናዊ የሆነች ነገር ላይ ጆን ዳሊ ብሰማው ደስ ይለኛል በተረፈ ይሄ ዘፈን የሚያብር ነው በድጋሚ ግላክ ጆን ዳሊ ላይክ ከልቤ ነው ይመች ጃሪ አቺቭ ግላክ ያ አረባካሽ ካፕል ቻናል ከፈቱ ግዴላችሁ ካዋዌር አፕ ተል ያ ለማሪ ዩቲዩብ ዛሬ ቪዲዮ ይመስል ለበለብስክሪን ሰላም ቆዩልን ሰብስክራይብ አርጉ ዋጓን ቻው ቀጣይ ምን ሪአክት ላርክ ባው